ደስ የሚል ሙዚቃን ሰማና እንላለን ደስ የሚል አልጋ ላይ ተይተን ሁነል ኤ ኮምፎርት ውበት ቢዩቲ አትራክቲቭነስ ምናም እነዚህ ካለር ይሄን ሁሉ እናደርጋው በተፈጥሯችን ከእግዚአብሔር ከራሱ ወረስነው ውበትን አድናቂና ውብም ስለሆነን ውበትንም ፈላጊ ስለሆነ ግን ያው እቺ እቺ ፍለጋዋ የበዛችው ግን ከዛ ከመነቀል በኋላ ነው ከእግዚአብሔር ህይወት በገነት በኃጢአታችን ምክንያት እንደ ሶኬት ከግድግዳ ስንነቀል ብርሃኑ ጠፋ ውበታችንም ጠፋ እንኳንኛ ምድርም እንግዲህ መጀመሪያ አግሊ ነበረች ከዛ በኋላ ምድር ሁሉ በቃ ውበት ፈላጊ ሆነች በመስታወት ውስጥ የራሳችንን መልክ ምንፈልግ ሆነን ከዛ በኋላ አይደለ በየቀኑ መስታወት anyway what መጨረሻ በእግዚአብሔር ዘንድ ስንገኝ በመንግስተ ሰማያት ነገር ሁሉ አልቆ በዛኛው ዓለም ላይ ፍጹሙን ውበት እንገናኛለን ጌታ ይባረክ እስቲ አሜን በሉ እንገኛው ተልክ የውበት ድምዳሜ አለ እስከዛ ድረስ ውበትን እየፈለግን ሙዚቃ ለምን መስራቻለ ይናል በየቦታው የሚቀናበረው የሆነ ፍጹም ውበት እየተፈለገ ነው አልተገኘም ይቧጣጣል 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 አርክቴክቸር የሁሉ በስነ ህንፃ ዓለም እንግዲህ ዱባይን ብትመለከቱ ትገረማላችሁ የተለያየ ሀገር የአውሮፓ ሀገሮች ከተሞች ከፍተኛ የውበት ርቂቅ ነው አልተገኘም የመጨረሻው ውበት አልተገኘም ለዛ ይፈልጋል ልብስ ዲዛይን ይባላል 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 አልተገኘም አልተደረሰም እግዚአብሔር ውብ ነው ነገሮችን በውበት በመልክ ሰርቷቸዋል እግዚአብሔር መልክ የሚጠላ አምላክ አይደለም ምድርን እንኳን የሰራው በመልክ ነው የሶላር ሲስተምን የሰራው በመልክ ነው እኛን ራሱ የሰራው በመልክ ነው ግሩምና ድንቅ ሆኜ ተፈጥሬያለሁ በቃ እንዴት እናምራለን ተመልከቱ እዚህ ፊታችንን ብቻ ስናይ ባላንስ አለ ሲሚትሪ አለ ፕሮፖርሽን አለ ሃርሞኒ አለ ከለር አለ ቶን አለ ይሄ ሁሉ ነው ያሳመረን እዚህም ብሎ አንድ አይናችንን እዚህ ጋር አርቆ ሁለተኛውን አይን እዚህ ጋር ያደርጋው ምን እንደምንመስል ዝም ብላችሁ ኢማጂናል ሰውን እኮ ያምራል ስትለው እኮ አይው ባፍንጫው አፍንጫውን ማከለ አድርጎ በዚህ ነው እዚህ እኩል ዲስታንስ እንትን ምናምን ከዛ እንዲ ይሁን እስቲ አስቡ ዝም ብላችሁ ስታስቡ ወደም ይገባችኋል እንዴት እንዳቀናበረው ማለት ነው እዚህ ውስጥ ይሄን ከእንትን ብትለካ ርቀቱ እኩል ምን ፕሮፖርሽን ባላንስ ሲሜትሪ ምናምን እግዚአብሔር የሚገርም አምላክ ነው የውበት አምላክ ነው እግዚአብሔር ግን ይሄ ሁሉ ለውበት የተከፈለው ዋጋም ሆነ የውበት ይሄ ሁሉ ድካም አላማን አይመጥንም ሰውን እግዚአብሔር የፈጠረው ይያየ ዝም ብሎ ሲያምር ለማለት አይደለም በውበቱም እየቆራ በውበቱም እየተዝናና እንዲኖር አይደለም እግዚአብሔር ከሰራው ውበትና ከውብ ቅንብር ይልቅ የፈጠረበት አላማ ይበልጣል ሁሉ ጊዜ ስለዚህ መልኩ አስፈላጊ ነው ጥሩ ነው አላማው ግን ኃይለ ነው አላማው ግን ኃይለ ነው ዘላለማዊ ሐሳቡ ኃይለ ነው ስለዚህ እግዚአብሔርንም እንደዚህ ነው በውበቱ የምናውቀው አምላክ ያላማ አምላክ ነው ዘላለማዊ ሐሳብ ያለው አምላክ ነው ልክ እንደዚህ አምልኳችን ምን መሆን አለበት ለማለት ነው ይሄን የምናገረው እግዚአብሔርን እወድሃለሁ ስንለው የምንልበት መንገድ አስፈላጊ ቢሆንም ዜማው ውበቱ ፓሽኑ ስሜቱ አስፈላጊና ወሳኝ ቢሆንም በውስጡ ግን እውነት ከሌለበት ይሄ ክፍል የሚናገረው ከእንደዚህ አይነት ሰዎች ራቅ ይሄ ኢንቫሊድ ወርሺፕ ነው ኢንቫሊድ ወርሺፕ ነው እናገራለሁ በእግዚአብሔር መንፈስ ውስጥ በእግዚአብሔር ቃል ውስጥ ዛሬ ቤተክርስቲያን ብዙ ኮስት የምናደርገው ለመልክ ነው ብዙ ዋጋ የምንከፍለው ለመልክ ነው የሆነ ነገር ለማሳመር ነው ልብሳችንን ምርጥ ለማድረግ የምንከፍለው ነው ያለው ዋጋ ህይወታችንን ውብ ለማድረግ አንከፍልም ባህሪያችንን ውብ ለማድረግ አንከፍልም የክርስቶስን ማንነት ለመልበስ አንከፍልም እግዚአብሔር አመስጋኝ የሚመስሉትን ሳይሆን የሚያመሰግኑትን ነው የሚፈልገው እግዚአብሔር አምላኪ የሚመስሉትን ሳይሆን የሚያመልኩትን ነው የሚፈልገው ያምልኮ ፎርሙ ያላቸው ሳይሆን ያምልኮ ፎርሙም ኃይሉም ያላቸው ልብስን ለብስ ቅርጹ እንዲያምር እንጥራለን ኮት ሸሚዝ ምናምን ኮሌታ ምናምን እንጂ ቡልኮ ዘን ብለን አጥርቀን አንመጣም አይደል አንሶላ ለብሰን አንመጣም ለምን መልክ የሚባለው ነገር
ፎርም የሚባለው ነገር የራሱ ዋጋ ስላለው የልብ ሰላማው ሰውነትን መሸፈን ነው በቃ እንደዛ ከሆነ ዋና ሰውነትን ይሸፍን እንጂ ብዬ ማታ ለብስኩትን አንሶላ ተከናነ ቢያልመጣ ለምንድን ነው ያልመጣውት እሱን እንኳን ተው ካልሲ ስናረገው እንኳን ይው ከፊታችን አሁን ወንድሜ ቢጫ ካልሲ ነው ያረገው ሁለቱም ቢጫ ነው አንዱን ጥቁር አንዱን ቢጫ ቢያደርግ ቀኑን ሙሉ ሲጨነቅ ነው የሚውለው አንዱ ካልሲ እንኳን ወይ አንዱ ንግር ካልሲ ያርገን አንዱን ባዶ ካደረግነው እንኳን እንዴት ፎርም የሚባለው ነገር ለህይወታችን ቤዚክ ነገር ማን ላቀቀው ነገር ነው ግን የተፈጠረበትን ያንን አላማ ካልፈጸመ ፎርሙ ብቻ ምንም ጥቅም የለውም ነው አምላካችን ስም ይባረክ አንድ ጊዜ ጳውሎስና ሲላስ እንዴት የእውነት እውነተኛ አምልኮ ወይም ደግሞ በመንፈስና በእውነት የሆነው አምልኮ ኃይል ያለው እስቲ በመንፈስና በእውነት የሆነ በሉ እስቲ የሆነ አምልኮ በሉ እስቲ ኃይል ያለው አምልኮ ነው ሁኔታችሁን የሚለውጥ ዙሪያችሁን የሚቀይር ተጨባጭ ውጤት በህይወታችን ላይ የሚያመጣ ምንድነው ኃይል ያለው አምልኮ ነው እግዚአብሔር የሚፈልገው እኛ ምን የሚያስፈልገን ማለት ነው አምልኳችን ኃይል እንዲኖረው ምን እናድርግ እንደው ቀለል አድርገን 1 2 3 ምን እናድርግ አምልኳችን ኃይል ያለው አምልኮ እንዲሆን ምን እናድርግ አንደኛ የእግዚአብሔርን ቃል እንሞላ ቆላሲስ ምዕራፍ 3 ከቁጥር 15 እና 16 የእግዚአብሔርን ቃል እንሞላ ሁለት አምልኳችን የእግዚአብሔርን ቃል መሞላት ማለት እውነትን መያዝ እውነትን መታጠቅ እውነት ላይ መቆም እውነት ላይ መጨከን ማለት ነው ሕያው የሆነ በሰማይና በምድር ዘላለማዊ የሆነ የእግዚአብሔር ቃል ላይ የቆመ ምን ማለት ነው ሰለም ቆም ማለት ዝም ብሎ ጥቅሱን ሸምድዶ ቃሉን መዘመር ማለት አይደለም እዚ ላይ የተጻፈውን ነገር እኮ እየዘመርኩ እኔ ድራማውን ልቀጥል እችላለሁ እሱ አይደለም የእግዚአብሔርን ቃል መሞላት ማለት ጥቅስ ማውጫ መሆኑ ማለት አይደለም የእግዚአብሔርን ቃል መሞላት ማለት ቃሉን የሚያነበንብ አንዳንድ ሰው በጣም ትምክተኛ ነው የእግዚአብሔርን ቃል ተሞልቻለሁ ለማለት የሚያብራራበት የሚገልጽበት መንገድ በቃ እንትን የሚሉ ቃል እንደዚህ የሚያቋል እውቀቱን ብቻ ነው ሁሉንም የሚያቋል ስለ ዳዊት ከተባለ ይተነትናል ስለ እንትና ከተባለ ይተነትናል በጣም ጥሩ ነው እሱ አንተ ግን በምትተነትነው ትንታኔ ውስጥ ራስህ የማትገኝበትና የማትኖርበት ከሆነ የእግዚአብሔርን ቃል አልተሞላም እነዚህ ሲሪስ ይመውቃልባችሁ የእግዚአብሔርን ቃል መሞላት ማለት ጥቅሱን መሸምደድ ዝም ብሎ ቀንና ማታ ይሄን ነገር በቃ የሆነ ማነብ ለማለት አይደለም እሱ አስፈልጊ ሆኖ ይያለ እሱም ጥሩ ነው አሁንም መልክ አስፈልጊ ነው እንዳልኳችሁ ሁሉ ጥቅስ ማውቅም አስፈልጊ ነው ካታሎግ መሆንም ጥሩ ነው ይሄ በየፈርጁ ላይ አይቶ ቃሉን በጣም የሚገርሙ ሰዎች አሉ በነገራችን ላይ ህይወታቸው ደግሞ ዜሮ ይሆናል እንደዛ አይነት ሆኖ ማለት ነው ቃሉን እነና ታጭቆ ከዛማ አንዋኗሩ ግን ደጋ ህግ ለመንገዴ ብርሃን አይደለ ህግ ለመንገዴ ለማን ነው የበራልኝ እግዚአብሔር ቃል የህይወቴ አቋም ሲሆን የህይወቴ መኖሪያ ሲሆን የህይወቴ መንገድ መንቀሳቀሻዬ ማምንበት ነገሮችን የማረግበት ምርጫዬን ምላሼን እና ውሳኔን የምቃኝበት ከሆነ ቃሉ of course that is filled with the word of God በእግዚአብሔር ቃል መሙላት ማለት ያ ነው ቃሉን ሳኔን ማስክ ማስቀየር እንዴ አንዳንድ ሰው ቃሉን ያነባል የራሱ መንገድ ይሄዳል ሰዋት ይጠቅስልሃል ይሰብክልሃል የራሱ መንገድ ይሄዳል ይሄ ቃሉን ተሞላ ማለት አይቻልም ቃሉን መሞላት ማለት በቃሉ ሳኔን ማረም ቃሉን መሞላት ማለት በቃሉ ምላሽን መቃኘት ቃሉን መሞላት ማለት በቃሉ ምርጫን ማስተካከል ሪሊ አቋምን የማያስቀይር ቃል መሞላት ይባላል አንድ ጊዜ አንድ ሰው እንደዚህ ያለኝ ካፍቴሪያ እየተጠቀመን ይያለ አስተናጋጇ ትንሽ አጥፋት አጠፋች ወይም በደለችን አይነት ነገር እና
كسوة بتفترى كونفليكت بقى تنش تغاچنا كذا مچرشا لا يوم مشم كافتيريا تتكمن بحالا يهونا حساب سنكفل ميقر نغرا لا مندنو ميبال تيپو ميبال نغرا لنا ايتشال مالسطو مالسطاتن بلا لتوس دستل نو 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 اندوم تيپي چمرال زاري بدلنا على شاطفة على شيء ونحن نعمل ياو يقولون لك تكاد أصل بفسوما نو نو مسألة كده سو كوبية كفون بملكة ما شاء الله فينجي بكفو أتنا شيء أتش أنا في لاتل بفسوما أنت قاعد بقى أنت بقى ألف لك مين أنت كسرت كسرت سبعين كفون بملكة ما لما شاء الله يمياسل أقوام وسته يما يفتر يقدر قال أوقات سمومانو لما نم بكفو فانتا كفون اتملسو يميلون وساني ماك اي كون شيء ما في لي متا غرا غراهن چمرا ست وين دمو عند نغر بدلني لال كسب اندوم برم ليلانياونم چمرا تمشلت وين مغونا صفيهن لو وسد اج طبابن چمرلت سلكهن سرقو يهد ليبا يزا وندمينا بلا موبايل بيت وسد مچم کو بتچگر نو بلا ليلا سلك چمرا گست سیم کارڈون بچا ستاین یباک اینا من نارگو موبایل ہن بتری موبایل بزی زمان اندو منم میسرق ارل موبایل کم میسرق یساو لایفو بمولو ازیوس گبطوال ساو یت نہ یالو کتبالا یساو منورا اون ازیوس سرازينو بزنس زينو غنزب بزينو هدو نغر ترانسفر نو اكاونت لاك نو انتن بل نو تيليغرام نو پكتر عرق لاك نو انتن بل اللي نو يمي غرم زمن لاي نالا نو هدو نغر بزج ديوائس وش تتقالو عالقوال اچه كبارنات سو اچه ني سرقو يتغنيا بنيا اج مچم عرقو نو ببالو بزازان مغونا زفاي ميلو استساسب لنيا مندرو مياساين اندي انكون يتوددو نغر بيهون بيوس جب ها يني مياستلو ممولات نو قالو ني تمولا بمنفسو يسكر ينن مدرك عقتهوم نو اما يتشال نغر بصغا زمان اما يتشال تزاز التسطر بارنجراهن اند راس ودد يلال بالنجرهن اند راس ودد مالت لانت اندي درگلي يمتودون كله لسو ادرك لانتم اندي درگب يماتودون كله اتادرك مان نيچلال ينستي كنانت لنيا اندي درگبن لمثالي ادسو مسدب انودم بيسدبون بتام ننادالن انتم ليلون اتسادب ليلون ينادلل انتم دمناچكون كبر بيا بكلكلون كلاتن انيا سيدرغبن يمندستبتن يمنازنبتن نغر كله ليلوچ انادرغ يميلو ايي يغزابير اسغرامي يقالو تزازنو ميغرم كونو برغاشل علاس بلتن بالانس ارغو قچن يارغو بارنجرهن كوين ديت شالال بارنجرهن بفصوم لب بفصوم حسابنا بفصوم نفسي ولد ونتوجت بالنجران بفصوم نفسي بفصوم حيله بفصوم حساب ولد ونتوجت بالنجران بفصوم لب بفصوم حيله بفصوم حساب ولد ونتوجت وشتت ونت يالال اتقباچو ونت يالال سو قال يازوت يازوتنا مصحف قدوس جيتا املاكهن نو بفصوم لب بفصوم حيله ولد يميلو بالنجران كن اندمن ولد اندراس نو بالانسوان قچ ادرغواتال پروپورشن بالنجران اندراس جيت املاكن بفصوم لب بفصوم حيله بفصوم حسابي بفصوم بالنجران بفصوم حسابي ودداي مستهن بفصوم لب بفصوم حيله بفصوم نفس ودداد ايلم ايه جيت املاك عند جيتا نو لاندو جيتا يبچا يتليا يفكر لك لسو بچا يتليا يفكر لك الله ودد او بالنجران ودد وددات مستن وددات يمست فكر راسو كلاس الله يبالنجرا فكر يراسو كلاس الله يغزابير فكر يراسو كلاس الله كلاسون ميكس انارغم اوف كورس مندنو يالخواچو يالو
እነዚህን ቃሎች በውስጣችሁ አስገብቶ ውሳኔያችሁን የማያስቀይር የቃሉ ሙላት የሚባል ነገር የለም ማነብነብ አይደለም ሙላት መኖር ነው እግዚአብሔር ቃሉን እንድንኖር ይርዳን ቃሉን سننኖር የምናደርገው አምልኮ የኃይል አምልኮ ይሆናል ቃሉን ያነበነብን ያስመሰልን ድራማ سنሰራ የመልክ አምልኮ ይባላል እግዚአብሔር የመልክ አምልኮን ከቤተ ክርስቲያን ያውጣን የኃይል አምልኮ ያደርግልን ለዛ ነው ያዕቆብ 1:27 ራሱ ምንድነው የሚለው አንደበቱን ሳይገዳ ልቡን ያሳተ እግዚአብሔርን የሚያመልክ ሰው የሚያስብ ከንቱ ነው አምልኮ ሁሉና ተከለኛ ይሄ ምን የሌለበት ግብዝነት የሌለበት ንጹህ የሆነው አምልኮ ማለት ባልቴቶችን ወላጆች በመከራቸው ወላጆች ይላቸው ልጆችን መጠየቅ በዚህ ዓለም ከመገኝም እድፍ ደግሞ ሰውነትን መጠበቅ ወነተኛ ፍቅርና ለሌሎች ተሰውቶ የሚኖር ህይወት ወነተኛው ህይወት ነው አምልኮ በዙ ዛጋ ነው ከዛ ደግሞ ከእድፍ ሰውነትን መጠበቅ የግል ንጽህና መጠበቅ ሁለተኛውን ተናገር ይቻላል አይደለ ሁለተኛው ደግሞ መንፈስ ኤፌሶን ምዕራፍ 59 ደግሞ ምለ መንፈስ ይሙላባችሁ that is the base of true powerful worship ሁለተኛው ደግሞ መንፈስ በሙላት ይኖርባችሁ እስቲ መንፈስ ይሙላባችሁ በሉ እንደውም ቃሉ ምን እንደሚለው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል ወይን ጠጅ አመጣ መንፈስ አመጣ ምንድነው እንትኑ ሲባል ቀላል ነገር ነው ይሄን መረዳት ወይን ጠጅ ያሰክራል መንፈስም እንዲሁ እግዚአብሔር ይርዳችሁ በእውነት በመንፈስ ቅዱስ አሁንም መሙላትና በመንፈስ ቅዱስ ኃይል ወንጌልን በተአድሶ መንፈስ ማገልገል ይሁንባችሁ ይሁንላችሁ አሜን ነው አይ አሜን መንፈስ የሞላበት ሰው ልክ ወይን ጠጅ ጠጥቶ እንደሰከረ ሰው ነው እንደማለት ነው የሰከረ ሰው ጨለማ አይፈራም የሰከረ ሰው አውሬ አይፈራም የሰከረ ሰው ምቹ ቦታም አይፈልግም ለመተኛት ራሱ ሰው የሚሰክረው ለምን እንደሆነ ይሁን ነገር ማድረግ ሲፈራ ይሁን ነገር ለማድረግ ልቡ ሲፈራ መጠጥ ይጠጣል መጠጥ ጣዳን እንዳለ እዚህ ጋር ያለው የብሬን ፎርሙ ምን ይሆናል ይቀየራል ማለት ነው ይቀለበሳል እንዳለ ፓተርኑ ይቀየራል ፈሪ የነበረ ሰው ደፋር ይሆናል ይሁን ነገር ለማድረግ በጣም በቃ ነፃ ይሆናል እንደውም አገባቡን አይታችሁ ከሆነ ራሱ መጠጥ ቤት ሲገባ ሰው ተደብቆ ነው ምን ሰዓት እንደገባ አታውቁ ሹልክ ብሎ በኋላ እግር ይገባል ሲወጣስ እንዴ ነው የሚወጣው አገር ምድሩን ያተራመሰ ማን ነህ ይላል ካሁንም ጋር የገድ ይላል ይወጣል ሲገባ ሰው አየኛ ላየኛ ይላል ሹልክ ብሎ ነው የሚገባው እዛ ውስጥ የሆነ ፕሮሰስ ተካሂዷል something happened ይላል የሆነ ነገር ሆኖ ይወጣል ከዛ በኋላ ፍርሃት የሚባል ነገር የለም አንድ ሰው ሲዳገር ጅብ ቢከባው አለ ሰካራም ቡቺ ነው የሚለው ቡቺ አንበሳ ከፊቱ ቢያይ ደደደደዳታ የኔ የምለው ብሎ ወደ አንበሳው ነው የሚሄደው አይደነግጥም ኖርማል ሰው ግን አንበሳ ሲያገናኝ ይሞታል ለምን ግርማ ሞገሱ ገና ያስፈራራዋል እዛው የልብ ምቱ ተዛብቶ ከመተ በኋላ ነው አንበሳው የሚደርሰው ከዛ አንበሳ ደግሞ የሞተ ስለማይበላ ያው አይነካው ሜዳ እና በአንበሳ መበላት ራሱ ትልቅ ጀግንነት ነው ይባላል ምክንያቱም እስኪ ደርስ አልሞትክም ወንድ ነህ ማለት ኮብልስቶን የማይመች ቆሻሻ ቦታ ላይ ተኝቶ ታገኛላችሁ መጠጡ ያስተኛል ተመችቶት ያንኮራፋ ካንጋሮ ፍራሽ ላይ አንተ ማተኛው ኖርማል ሰው ማይተኛው እንቅልፍ ኮብልስቶን ላይ ጎርፍ ስር ቱቦ ስር እንዴት ተገልብጦ ያንኮራፋ ይተኛል ይሄንን ሁሉ የሚሰራው ምኑ ነው መጠጡ ለምንድነው እንደዛ መሰሰል ለካ እነ ጳውሎስ እነ እስጢፋኖስ እነ ጴጥሮስ ሰክረው ነው እንደዛ የሚሆኑት እንዴ ሁለተኛ በዚህ ስም እንዳሰብኩ ሲባል ኧረ በስመ አብ ጨምረን እንሰብካለን ሰክረዋል ትገደላላችሁ ሲባሉ ልትቆራርጡን ትችላላችሁ ይላል እኔ አንዳንዴ የምለው ነገር አለ በመንፈስ ያልሰከረ ለእግዚአብሔር አይመጥንም ምን ማለት ነው በቋንቋው በመንፈስ ቅዱስ ኃይል በእግዚአብሔር ቃል ኃይል ተሞልቶ
اللمان برهان أرجو يمّاي ترران ميدا أرجو يمّاي إيتها ويالتك أيّرة ما ننّت كريستيانوي ملو نورونو ماله تاي تعلم يتألات ماتش أوتشا يمتى إقonomي غزّف واقع أنتونا مدر تناوّت أوه إيه يلا ينورال ماله بمنفس يسكره لسوتش اللّم أبرهان بمنفس يسكر لسو ترارا ميدان اگر شبر نو سمال سلام نو الى باچرو ملك لما سامبر سايحون حايل يالو عملكو بغزابير فيت عندن يابا قالو بممولاتنو ولتن يا بمنفس كدوس بممولاتنو بمنفس كدوس ممولات مالت من دون أن ننتبه لم تأوق على تمار الله شو بمسار هذه الدرجة بياسب الله هني يخلن ساتن سارو دزانا كروست بان جبانو ميشالو نعركن بعجز آخر منفس كده ترسري منورنا يمنفس فري بيوتو ميتاي بتن دهونا بات ترد الله شو ماشم بمنفس من ملاط مالات يثروا أتوه ومبر مسبر ما ترامس مالات أرلا وناتنو منفس كدوس سميتاتين لينا كاي تلال نكتون يقال ليتلنا من ليلا يشلال جن كذابو حالات عندنا دمبنيو تشارلو يمودك دمبنيو كل بيجا كانوا يركالو بهوات أشوا إيكاير بحر أشوا إيكاير ياونا أشوا سيما تو إريك غواي بتبتالو يه بتبتون يورال إن دسواي دللم عندي سينا كان هوات أشنن بمنفس فرينو إمي مولاو ببيتك سينا أشن تلقى بات أبابا كيرامو ميبالونا برونا ساتشو سيناغرو إني يكزيابير منفس يكريستوسن فكر بوستي أفسسس يافسالو يهونا ترمس هرلم يفتر كوت بيوتي يهونا ونغر بلو يمسا كرو مندن يالة چنين عندي تلام شچه مساف كدوسن يجي لونجلو طوال اندي نو ميارا قوم أفس كدوس منفس كدوس سيمولا أكتاتانو مياس كاييرو منفس كدوس سيمولان منغدا چن نومي كاييرو باهريات چن نومي كاييرو فرينو بحيوتا چن مولا فكر دستا سلام چرنت يوات راسن مغزات اگست اهنن نو ويمو مولا منفس كدوس جيتا سمو يبارك ستي برن بامين بولو هزي اونتنيا عملكو يهون اللن حايل يالو عملكو يهون اللن اني አይኖ ሙዚቃኛ ነኝ ሙዚቃ ባለሙያ ነኝ ከሙዚቃ ጋር የተገናኘ ነገር ብዙ ባወራ ብዙ ነገር ለለ ይችላልው ነገር ግን እግዚአብሔር በዚህ ዘመን በደንብ አድርጎ ያሳሰበኝና ጎዳናዬ ላይ በደንብ ያስቀመጠ ያለው ጡብ ምንድነው እነዚህን ነገሮች ንካልኝ ማለት ሁነተኛ አምልኮ ቤተክርስቲያንስ መምጣት አለበት ሁነተኛ ስግደት በእግዚአብሔር ቤት ውስጥ ኡን መሆን አለበት ከማስመሰል መዝሙር ብቻ እየቀጣጠልን በሆነ ሙዚቃዊ ተዝናኖት يونا جست ميوزيك اندستري هونو على لون شرط يكون ميوزيك اندستري هو بات آمن تمبل عليه من جزات شو بزوك أو شالو من آمن على لون ساوند إنجنيرين كتر عليه من على كذا ولا ترو ميازنانا بدم بينترتيني ميارجع ميوزيك أسرة يا أهون ملكنا وترونو ملك ألتك أومكم يتك أوم كنداي مسلات شو كن هاي الكلام لو قال الكلام لو منفاس الكلام لو إخزابير مفرق الكلام لو يا كاهل لو تكلم لو يمر إخزابير مكة تلكلام لو بزيرونو ميبازا بزيرونو ميباز هزيك زيابير يادنين